እንደምናችሁ አርሶ አደሮች፣ ስሜ በረከት መሰለ ይባላል። በጉመር ወረዳ ያስረጫ ቀበሌ ግብርና ባለሙያ ነኝ። እንደምትመለከቱት ዛሬ ወደዚህ የመጣሁት እናንተን ጓሮ ወይም የመኸር እርሻ ዝግጅት እንዴት እንደሆነ ለአርሶ አደር ጓሮ ጉብኝት ለማድረግ ነውና፣ አሁን በመቀጠል የድንግል እርሻ ወይም የመኸር እርሻ ድንግል መሬት እንዴት እንደምዘጋጅ ለእናንተ ትምህርት ለመስጠት ነውና፣ አሁን ከዚህ በመቀጠል ወደ የመኸር እርሻ ዝግጅት እንዴት እንደምዘጋጅ እንድትከታተሉኝ በአክብሮት ጠይቃለሁ። አሻም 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 አሻም፣ እንደምን አደሩ? አሻም ሰላም አደሩ? ሰላም አደሩ? እንዴት ነው? እንዴት ነው? ሰላም አሉ? ሰላም ነው ወይ? ምን እየሰሩ ነው? አማን ነው ወይ? እየሰራው ነው። እሺ፣ እንደምትመለከቱት አሁን የምንገኘው በአስለጃ ቀበሌ ኤብ ገረር 2 የሚባል መንደር ውስጥ ነው። አቶ ያስን ሽኩር የሚባል አርሶ አደር ነው። ይሄ አርሶ አደር በዚህ ይሄ እርሻ የዳሪ መሬት ያው መጀመሪያ በመጋቢት ወር ውስጥ የተገለበጠ ዳሪ መሬት ነው። በአሁኑ ሰዓት ላይ ያው ሁለተኛ ክስካሶ እያደረጉ ይገኛሉ። ስለዚህ አሁን ያው ይሄ እርሻ በዚህ ልክ እየተከሰከሰ ይገኛል። ከዚህ በኋላ ገና 3ና 4 ከስክሶ ለዘር የሚያዘጋጁበት ሁኔታ እንዳለ ያው የሚያመላክት ነገር ነው። አሁን በመቀጠል ወደ በሬ እርሻ የምንሄድበት በሬ እርሻ እንዴት እንደምዘጋጅ እና በተለይ ቀርሚያ መሬቶች ከመቼ ጀምሮ እንደምዘጋጁ እንዴት እንደምዘጋጅ ወደ እዛ ለማየት የምንሄድበት ሁኔታ ይሆናል። እሺ ጋሽ ባህሩ፣ ያው ዛሬ ወደዚህ እርሶን ፈልጌ ስመጣ ያው ከዚህ ከመኸር ስራ ጋር በአንዳንድ ነገሮች ዙሪያ ከእርሶ ጋር ሊወያዩ ነው እና ትንሽ ጊዜ ሊሰጠን ትችላለ? አዎ ነው። አይና በሬዎቹን ያዝልኝ። እሺ፣ ስምህንና የልማት ቱሪ እንዴት ነገር ትችላለ? ስሜ ባህሩ ውል ይባላለሁ። የልማት ቁጥር 2 እሺ፣ አቶ ባህሩ ይሄ ማሳ አምና ምንድን ነው ተዘራበት? ባቄላ እየዘ ማሳ ዘንድሮ ምን ለመዝራት ነው እያዘጋጃለሁ? እንደውም የማሳው ስፋት ወይም መጠኑ ምን ያክል ነው? ባቄላ የዘራሁት የነበረ ዘንድሮ ገብስ ነው የምዘራው። ምክንያቱም በአራት ጥማድ ነው፣ 1 ሄክታር ነው ገብስ ነው የምዘራው። አሽ ባህሩ ማሳውን በጥሩ ሁኔታ አዘጋጅተዋል። ይሄ አሁን የምታርሰው 3ኛ ዙር ነው? አዎ 3ኛ ጊዜ ነው። ሶስተኛ ዙር። ጋሽ ባህሩ መቼ ነው የመጀመሪያ ዙር እርሻ ጀመርከው? አሁንስ እየደጋገምክ ያለው በየስንተኛ ቀን ነው አሁን እየደጋገምክ ያለው? እርሻው የጀመርኩት መጋቢት ላይ ነው። በመጋቢት ውስጥ የጀመርኩት እርሻው የምታረሰው ሶስተኛ ዙር ላይ ነው አሁን ያለው። በየጊዜ በ21ኛው ጊዜ 3 ጊዜ እያረስኩት ነው በ21ኛው ቀን። ስለዚህ ደጋግሜ ሶስተኛ ዙር ላይ እያረስኩት ነው። እሺ፣ ጥሩ ነው ጋሽ ባህሩ። አሁን ይሄ ማሳ በየ21ኛ ቀኑ ደጋግሞ ማረሱ ጥቅሙ ምንድን ነው? ጥቅሙ አረሙ እንዲሞትና አረሙ እንዲጠፋ፣ የኛው ደጋ ስለሆነ አረሙ እንዲጠፋ ይፈለጋል። ስለዚህ በ21ኛው ቀን ተደጋግሞ መታረስ አለበት። ወርሻውም እየለሰለሰ ስለሚለሰለስ ነው ለመዝራትም ቆንጆ እንደሚሆን ለስላሳ እንደሚሆን ማዳበሪያ ሁሉ እንደምስለመቀበል ደጋግመን የምናርሰው ለ21 ጊዜ የምናርሰው አረሙ እንዲሞትልን ነው።
ምናልባት ያው ማሳው በዚህ ልክ ተዘጋጅቶ ለስለስ ማለቱ ያው እንደ ለስለስና እጅ እንደሰጠ የሚያመላክቱ ነገሮች አሉ። ነገር ግን አሁን አንዳንድ ጓሎች በየመሃሉ አሉ። እነዚህን ጓሎች እስከ ዘር ወቅት ምንድነው መደረግ ያለባቸው? እነዚህ ጓሎች እንትን ምክንያቱም ለአንድ እርሻ ስለቀረኝ አምድ ለአምስት ስላለኝ ለእርሻው እንደሚመቸኝ እንዳለ ከሽክሼ እንዳለ አናበጥሬ ነው ማወጣው። ምናልባት ማሳው አንድ ጥማድ ወይም አራት ጥማድ ወይም አንድ ሄክታር እንደሆነ ነግረኛል። ነገር ግን ያው ለዚህ ማሳ ምን ያህል ዘርና ምን ያህል የማዳበራ ዝግጅ ማዳበራ ለመጠቀም ተዘጋጅተሃል? አሁን ከዚህ በፊት አንድ ኩንታል ወረ ዳፕና ስፔስ ማዳበራ ነበር የምንሰጠው። አሁን ግን ያው ተለይቷል ስለተባለ እነዚህ ነገር አንተ ብትነግረኝ። ጋሽ ባህሩ ከዚህ በፊት ያው የነበረው በነበረው አሰራር በአንድ ጥም ወይም በአንድ ሄክታር መሬት ላይ አንድ ኩንታል ዘር፣ አንድ ኩንታል ዳፕ፣ አንድ ኩንታል ዩሪያ ተጠቀሙ ነበረ። ትክክል ነህ። በአሁኑ ሰዓት ላይ ግን ተቀይሮ የመጣበት ሁኔታ አለ። እሱ ምንድን ነው? በአራት ጥማድ ወይም በአንድ ሄክታር ማሳ ላይ ዘር አሁንም አንድ ኩንታል ነው፣ አልተቀየረም። ነገር ግን እነዚህ ማዳበሪያዎች ተቀይሮ የመጡበት ሁኔታ አለ። እሱ ልነግር ይመጥቻለሁ። እሱ ምንድን ነው? ከዚህ በፊት በአንድ ሄክታር ማሳ ላይ አንድ ኩንታል ዳፕ ነው ሲጠቀሙ የነበረው። በአሁኑ ሰዓት ላይ ግን በአንድ ሄክታር ማሳ ላይ ማዳበሪያውም ተቀይሮ የመጣበት ሁኔታ አለ። በአንድ ሄክታር ማሳ አንድ ኩንታል ኤንፒኤስቢ የሚባል አዲስ ማዳበሪያ መጥቷል። እሱን አንድ ኩንታል ትጠቀመዋለህ። ተጨማሪ ደግሞ ፖታሽየም ክሎራይድ የሚባል ማዳበሪያ መጥቷል። እሱም በአንድ ሄክታር ላይ አንድ ኩንታል ትጠቀማለህ። ሲደመር ከዚህ በፊት ደግሞ አንድ ሄክታር ማሳ ላይ አንድ ኩንታል ዩሪያ ስትጠቀም ነበር። እሱም አሁን ተሻሽሎ 1.5 ኩንታል ዩሪያ እንዲጠቀም ተሻሽሎ የመጣበት ሁኔታ አለ። እሱ ምንድን ነው? እንደ አካባቢያችን ያለው እንደ አካባቢያችን የመሬቱ አሲዲቲ ወይም የመሬቱ ምርምር መሬት አፈር ይዘን ስንልክ ነበረ። በሱ በመጣው ውጤት መሰረት አሁን አርሶ አደሩ ከዚህ በፊት ሲጠቀም የነበረውን የግብአት አጠቃቀም አሁን ቀይሮ አንድ ኩንታል ዩሪያ ሲጠቀም የነበረውን 1.5 ኩንታል እንዲጠቀም፣ ፖት ኤንፒኤስ ወይም ዳፕ ሲጠቀም የነበረውን ኤንፒኤስቢ ቦሮን የሚባለው ንጥረ ነገር ተጨምሮ የመጣበት ሁኔታ ሲደመር ፖታሽየም ክሎራይድ የሚባል ማዳበሪያ ከዚህ በፊት አልነበረም። አሁን ደግሞ ይሄ ማዳበሪያ በአዲስ መልክ የመጣበት ሁኔታ አለ። ስለዚህ በዚህ ልክ ልትጠቀሙ የመጣ ታዲያ ለአንድ ሄክታር ይህና ክል 3 ኩንታል ተኩል ያስፈልጋል ካልከኝ እኔ ይህን እችላለሁ ወይ? እንዴት እችላለሁ? ይህን አለ እያልከ እንዴት እችላለሁ? እኔ ክልኔ አሁን ያልከው ስጋት ገብቶኛል። ነገር ግን እኔ አሁን ባልኩት ልክ የመጣውን ግብአት በአግባቡ ከተጠቀምክ ከዚህ በፊት ስታገኝ በነበረው አሁን ለምሳሌ 40 ኩንታል ስታገኝ እንደነበረ ከሆነ አሁን እስከ 60 ኩንታል ማግኘት የምችልበት ሁኔታ ይፈጠራል፣ በዚህ ልክ ከተጠቀምክ ማለት ነው። ስለዚህ ይህ 60 ኩንታል ካገኘ የዚህን አንድ ሶስተኛ እንኳን ብትሸጥ አሁን ያንተ የምትለውን አጠቃላይ የማዳበሪያ ኢዳ መክፈል የምችልበት ሁኔታ ይፈጠራል። ይህ የምትለይማ ይሽ እያልኩ ነ ግን ይህንስ ከየት ነው የምናገኘው? መጥቷል ወይ ተዘጋጅቶልናል ወይ? ጋሽ ባህሩ ጥሩ ጥያቄ ነው ጠየቀን። ያው ከምርጥ ዘር አካባቢ ያለው ነገር በእኛ በኩል ማግኘት ይቻላል። ከግብርና ጽህፈት ቤት በእኛ በኩል የተዘጋጀበት ሁኔታ አለ። የማዳበሪያው ነገር ግን በኦሞ አማካኝነት እንደ ቀድሞ ሳይሆን አሁን በኦሞ አማካኝነት ነው። አጠቃላይ በአሰራሩ መሰረት ከነሱ በአግባቡ ወስደ የምጠቀምበት ሁኔታ የተመቻቸ ነገር ነው አሁን። ስለዚህ ወጥቶ ማምጣትና ዝግጅ ሆነ ወደ እንትኑ መግባት ብቻ ነው እና ይህ ስጋት እንዳይኖር ዘር በሚዘራበት ወቅት መጥቼ ሊከታተል ስለሚፈልግ ወይም ድጋፍ ሊያደርግ ስለሚያስፈልግ መቼ ነው ዘር የሚዘራው? ማከስተካከለ ከሰኔ 26 ጀምሬ እዘራለሁ እያልኩ ነው። ጥሩ ነው ጋሽ ባህሩ። ዘንድሮ ያው በሰኔ 26 ለመዝራት እንደተዘጋጀ ነግረኸኛል። ነገር ግን ደግሞ እንደ ዘንድሮ ያው ከዚህ ከአየር መዛባት ወይም ከአየር መለወጡ ጋር ዘር ቅድሚያ መውጣት አለበት። ከዛ ከሰኔ 26 ቅድሚያ ከምጠብቁ ሳይሆን ቀድሞ መውጣት አለበት። እስከ 15 ባለ ጊዜ ውስጥ ዘር መውጣት አለበት የሚል መረጃ አለ። ስለዚህ አንተ ደግሞ በዛ ልክ በሊማት ውድኒ ገብተ አንድ ላመዝን ሰብስበ ከሰኔ 26 ሳትጠብቅ ቅድሚያ ዘር ሁላችሁም ተሰብስባችሁ ያለውን ግብዓት አዘጋጅታችሁ ከሰኔ 15 ጀምራችሁ ዘር እንዲዘሩ ያው አሳስባለሁኝ። ጋሽ ባህሩ ስለነበረን ሰዓት ስለሰጠን ምላሽ እጅግ አድርጌ አመሰግናለሁ። ደህና ዋል፣ በርታ። እንግዲህ አርሶ አደሮች ከአርሶ አደር ባህሩ ሁሌ ጋር የነበረን ቆይታ አይታችኋል። አርሶ አደር ባህሩ ሁሌ ያው ባለፈው ዓመት በአቅላ በዘራበት ማሳ ላይ ዘንድሮ ገብስ ለመዝራት ማሳውን በዚህ ልክ እያዘጋጀ የነበረበትን እውነታ ያየንበት ነገር አለ። ስለዚህ ከዚህ የምንማረው የሰብል ፈረቃ አምና ገብስ ወይም በአቅላ በታረሰ ማሳ ላይ ዘንድሮ በአቅላ ማረስ መዝራት
አንድ ኩንታል ዩሪያ ስንጠቀም የነበርበት ወይም አንድ ኩንታል ዘር ደግሞ ስንጠቀም የነበርበት ሁኔታ አለ። ነገር ግን በአሁኑ ሰዓት ላይ ተሻሽሎ የመጣበት ሁኔታ አለ። ስለዚህ አርሶ አደሩ ምርትና ምርታማነቱ እንዲያድግ ከፈለገ ከዚህ በፊት ስንጠቀም የነበረውን አሰራር ትቶ በአሁኑ ሰዓት ላይ ለአንድ ሄክታር አንድ ኩንታል ዘር፣ አንድ ኩንታል ኤንፒኤስ ቦሮን ሲደመር 1.5 ኩንታል ዩሪያ መጠቀም እንዳለበትን አሁን በምርምር ውጤት መሰረት በመጣው የመጣ አዲስ ማዳበሪያ ፖታሽየም ክሎራይድ ወይም KCL የሚባል ማዳበሪያ አለ። ስለዚህ በእሄን ማዳበሪያ አንድ ኩንታል ለአንድ ሄክታር ተጠቅሞ ምርትና ምርታማነቱ ማሳደግ እንዳለበት አለ። ስለዚህ ውድ አርሶ አደሮች ያው የነበረንን ቆይታ አይታችኋል። ስለዚህ ቀድም በተማርነውና ሰብል ፈረቃ የማሳ ዝግጅት የማሳ ዝግጅትና ከጥቆ ማለት ለምትጠበቀው ምርት ወይ ምርት እንደ ተማራችሁ ያው ትራጋመታችሁ በደንብ አይታችሁ